ስንብት እጅ እስኪል ጠይቃት ሰላምቴና ነች ወይ አባት ወይ ደስ አላት ማነው ከልጆቿ ቀድሞ የሚገኝናት ጥፋት እንድት አገሬ ሁሉና ሰነበት ጭስኪል ጠይቃት ሰላም ጤና ነች ወይ ከፋት ወይ ደስ አላት በአዲስ አበባ መንደር ኗሪ ሆኖ ሲታደር ያላደገ የለም። ሻጭም ዋጋው አድጓል፣ ሀብታም ወጪው አድጓል፣ ደም ተስፋው አድጓል፣ ወጪውን ቀንሶ ምስጋና አሳድጓል። ተስፋ የነገደ ተስፋውን ይሸጣል። እንዲያው ነጋ ጠባ ተስፋ በተስፋ ነው። እኔም የማነበው ተስፋ እየናጠኝ ብቻ ምን አለፋሽ ያላደገ የለም። ታሳሪ ወደ አሳሪ፣ ተሻሪ ወደ አሳሪ፣ ተሻሪ ወደ ሸዋሚ፣ ተመሪ ወደ መሪ፣ ጋዜጣና አዟሪ፣ መጽሔት ቸርቻሪ፣ ባንዲራ አዟሪ፣ ጓደኛ ቸርቻሪ፣ ብቻ ሁሉም አድጓል። ገዳይ ስጋቱ አድጓል፣ ሟችም ወንጀሉ አድጓል። እንዲህም ተብሎ ስንኝ ተገምዷል። ለገዳይም ዋይ ዋይ፣ ለሟችም ዋይ ዋይ። ለየቱስ አልቅሰሽ የቱን ተባቢ አገሬ ልጆችሽ ከይር አይደሉም ወይ? እንሙትልሽ ብለው ይጋደሉ ወይ? በአዲስ አበባ መንደር ኗሪ ሆኖ ሲታደር ያላደገ የለም። መግለጫ ቁጥሩ አድጓል፣ ዜናም ይዘቱ አድጓል፣ ዘጋቢም ቁጥሩ አድጓል። ነጋ ይነገራል ጠብደል ጠብደል ወሬ እየተሰናኘ የትናንት ከዛሬ። ተጠርጣሪ አድጓል፣ ተጠራጣሪም አድጓል። እንዲያውም ይህ ስንኝ ተወልዷል። እኛ ስንጠረጥር እነርሱ ሲሽሩ፣ እኛ ስንጠረጥር ገል ዜና ሲሰብሩ፣ እኛ ስንጠረጥር እስበስ ሲሳበሩ፣ እኛ ስንጠረጥር በዝግ ሲናቆሩ፣ እኛ ስንጠረጥር አዋጅ ሲናገሩ። ጠርጣራው ትውልዴ በብሶት የሟሸ ሀገሩ ላይ ሆኖ ከሀገር እንደሸሸ፣ ነገውን ገምቶ ዛሬ እንደሟሸሸ፣ ሲጠረጥር አድጎ ሲጠረጥር መሸ። ብቻ ምን ልበልሽ ያላደገ የለም። የሴት ጥያቄ አድጓል፣ ወንድ ስጋቱ አድጓል። ወደ ሀገር ገቢ አድጓል፣ የሀገር ወጪው አድጓል፣ የሀገር ድግስ አድጓል፣ የሀገር ችግኝ አድጓል። ሰልፉም ቁመቱ አድጓል፣ ሰይፉም ዝናው አድጓል። ሰውም ያው ይሄዳል ለዕለት ኑሮ ድርጎ፣ ዛሬውን ይሰጣል ነገን ተስፋ አድርጎ። ታክሲ የለም ብሎ አይቀርም አስታግሎ። እየተሄደ አይደል ኑሮ የሚደላደል፣ እየተወጣ አይደል የሚገባው ገደል። ብቻ ምን ልበልህ በአዲስ አበባ መንደር ኗሪ ሆኖ ሲታደር ያላደገ የለም። ዴሞክራሲው አድጓል፣ ዴሞግራፊው አድጓል፣ ዳያስፖራው አድጓል፣ ባላደራው አድጓል፣ ባላንጋራም አድጓል። መሪ ስጋቱ አድጓል፣ አሳሪ ልቡ አድጓል፣ ታሳሪ ቁጥሩ አድጓል፣ ፖለቲካ
አድጓል። ትንታኔው አድጓል። ምርት ዋጋው አድጓል። አምራች ተስፋው አድጓል። የሻጭ ካዝናው አድጓል። ቀማኛ ቁጥሩ አድጓል። ያላደገ የለም። ነፃነት በጎታ፣ ማንነት በሩምታ እንዲያው ይሰፈራል። ሰፋሪ ያለውም እየመጣ ይሰፍራል። መሪውም በንዴት ጀግናው ነው ያድራል። ይነግራል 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 ይጥራል ያወራል ያወራል ቃል በግፍ ያድላል። ተናግሮ አናጋሪም ተረቱን ይመስላል። ገዢውን እንጃ እንጂ ብቻ ሻጭ ይበዝቷል። አላቂ አላቂውን አግባብቶ ይሸጣል። የማያልቀው ተስፋም አብሮ ይሸመታል። ነፃ ሀሳብ ነው እንጂ ነፃ ነገር ጠፍቷል። የአባ ስብከትና የእግዜሯ ብቻ ነፃ ይታደላል በጥምቀት መባቻ። በኢትዮጵያ መንደር ኗሪ ነው ሲታደር ያላደገ የለም። ልዩ ጥያቄ አድጓል። ልዩ ኃይል አድጓል። ተመራቂ አድጓል። ተሳቃቂም አድጓል። የሀገር ብድር አድጓል። የሀገር በጀት አድጓል። የሀገር ክልል አድጓል። የሀገር ንዴቱ አድጓል። ቪፒኤን አድጓል። የሀገር ዶክተር አድጓል። የሀገር ፓርቲም አድጓል። እንደውም እንዲህም ተብሎ ስንኝ ተወልዷል። 109 ጎተች 100 ሚሊዮን ፍርጎ ፓርቲ ሲቋቋማል ህዝብን ተስፋ አድርጎ። ህዝብ ሲደናል ወይ ፓርቲን ታንኩ አድርጎ። በዚህ ሁሉ ድርጎ አለው መሃል አለው እንዴትም ተደርጎ። ህዝብ ነኝ ታዛቢ ተከብቤ ባውራ በተስፈኛ ጩኸት በመሪ ፉከራ የእብሪት ገጀራ በላይ ያጓራ። ህዝብ ነኝ ታዛቢ ኗሪ ነኝ አኗሪ አደራም አልሰጠው አገር ይዤ ዟሪ ነፃ አውጪዬ በዛ ከጎጥ ተገፍታሪ ህዝቦኜ ሳልጨንስ በመንግስት አዳሪ ህዝቦኜ ሳልጨርስ በመንግስት አዳሪ። አንደኛው ሲያባርር ሌላኛው ሲያስጣልል አንደኛው ሲዘርፍ ይሄኛው ሲለግስ አንዱ ሲገነባ አንደኛው ሲያፈርስ ያኛው ያቆላላውን ይሄ የከለሰ ያ የከለሰውን መጪው እያመሰ ገሉ ገላችን ላይ ማንነት ባሎሎ እየተደቆሰ ፈራሹ አካላችን ከመፍረሱ በፊት ስንት ጊዜ ፈረሰ። ህዝብ ነኝ ታዛቢ ኗሪ ነኝ አኗሪ ለውጡና ቆመጡ ተቀላቅለውብን ለውጡን ስናጎርስ ነውጡ እየቀናብን ነውጡን ስንታገስ ለውጡ እየዳብን። አወይ ህዝብ መሆን እንዴት ተማሰልነ ሀገር ይሉት ቋንቋ ባንድ ሸክፎነ ወይ ነውጡን አልሆነ ወይ ለውጡ አልገባነ። እንዲያው መሃል መሃል እንዳክራለን ባለተራ ሁሉ ደርሶ እያበራየን ማን ጀግና ገፍትሮ ማዶውን ያሳየን። ውስጥ የሚነደው ነው ዳርዳር የሚያጋየን። ገዢ በሚያነሳት በሚጥላት ሀገር ጊዜ ነው የሚያነሳ ጊዜ ነው የሚጥል ብሎ ማለት ዋዛ ብሎ ማለት ከንቱ ቀን ሲነሳ ሲጣል እያየ ከፊቱ። እስኪ ሀገሬ ልጆች መላ እናዋጣ ደጋሿ ሀገሬ ቁርሿን አላምጣ ለአመታት ጠንስሳ ቅሪቷን አሟጣ
በሞላችው ጥዋ እንኩሯ ገላብጣ ሀገሬ ሰክራለች ውሽጣላ ጨልጣ ኑ የወንዜ ልጆች መንግስት ነፃ እናውጣ።